ሰላም እንዴት ናችሁ? በዚህ ቪዲዮ ደግሞ ከባለፈው የቀጠለውን ቪዲዮ ይዘን መጣናል። ከባለፈው ጀምረን በሚቀጥሉት ቪዲዮዎችም የምናየው ሞራል እና ሲቪክስ ወይም ሞራል ኤንድ ሲቪክስ ትምህርት ቻፕተር 2 ነው የሚሆነው። ስለዚህ የባለፈው ቪዲዮ የለቀቅነው አለ እንደ ቻፕተር ኢንትሮዳክሽን የሚሆን ነገር አይተናል። በደንብ ስለ ኖርማቲቪቲክስ፣ ስለ ነን ኖርማቲቭ፣ ስለ ቴሎሎጂካል ቲዮሪ፣ ስለ ኢቲካል ጉይዝም እና ኢቲካል ዩኒቨርሳሊዝም ዩቲሊታሪያኒዝም እና ደግሞ ስለ ዲንቶሎጂካል ቲዮሪዝም ብሎ እንደ ሃይላይት ነገር አይተናል። ያው ያን የባለፈውን ቪዲዮ ማየታችሁ ቀጣይ ያለውን ስንረዳዳ ብዙም እንዳይከብድ ያደርጋል። ስለዚህ ዛሬ ደግሞ የምናየው ወይም ፎከስ አድርገን የምናየው ኢቲካል ጉይዝም እና ሳይኮሎጂካል ጉይዝም ነው የሚሆነው። ከዛ በፊት መጀመሪያ ሰብስክራይብ ያላደረጋችሁ ልጆች አንድ ትንሽ ደቂቃ ወሰዱና ሰብስክራይብ አድርጉ እና ደግሞ ለጓደኛችሁም ሼር አድርጉ። ስትወዱ ደግሞ ቪዲዮዎችን ላይክ አድርጓቸው። ስለዚህ ወደ ዛሬው እንገባለን። ኢቲካል ጉይዝም እና ሳይኮሎጂካል ጉይዝም እናያለን። ውስጥ ላይ በደንብ ብዙ ነገር አላቸው። ከዛ ቀጥለን ደግሞ ዩቲሊታሪያኒዝምን ሰፋ ያለ ስለሆነ በሚቀጥለው ቪዲዮ እናያለን ማለት ነው። ስለዚህ ኢቲካል ጉይዝም ባለፈው ስናወራም እንደነበረው ፎከስ ኦን ዘ ኮንሲኩዌንስ ኦፍ አክሽን ቢኮዝ ቢሊቭ ዛት ዞስ ኮንሲኩዌንስስ ጀስቲፋይ አክሽን። ስለዚህ ኢቲካል ጉይዝም ምንድነው? ኮንሲኩዌንሻሊስት ቲዮሪ ነው ወይም ደግሞ ቴሎሎጂካል ኤቲክስ ነው። ስለዚህ ትኩረት የሚያደርገው ኮንሲኩዌንሱ ላይ ነው። ስለዚህ ኮንሲኩዌንሱ ያ ቤዙ ነው። ኢቲካል ጉይዝም የሌሎችም ቴሎሎጂካል ቲዮሪዎች ቤዝ ኮንሲኩዌንሳቸው ነው። Also, theory is indeed consequentialist. It does not qualify as utilitarian because it doesn't have the common good as its ultimate end. እዚህ ጋር ያለ ያለ ምንድነው? ኢቲካል ጉይዝም እንደ ሌሎቹ እንደ utilitarianism ወይም እንዳልቱሪዝም እንትን ነው consequentialist ነው። ነገር ግን utilitarian የሆነ ነገር የለውም ወይም ደግሞ ለአብዛኛው ማህበረሰብ ወይም ለአብዛኛው ጥቅም ያመጣል ሚል ነገር የለውም። ምክንያቱም ትኩረቱ ሰልፍ ላይና ራስና ራስ ብቻ ስለሆነ ነው። ኢትስ የኖርማቲቭ ቲዮሪ አባውት ሃው ዊ ኦት ቱ ቢሄቭ ዛት አድቮኬት ኢጎይዝም አስ የሞራል ቲዮሪ። ስለዚህ ኢጎይዝምን ወይም ደግሞ ለራስ ቅድሚያ መስጠትን እንደ ሞራል ሩል የሚያቀርብ ነው ማለት ነው። ዘ ቲዮሪ ኢምፕላይ ዛት ዊ ኦት ቱ ቢ ሰልፊሽ ኤንድ ሰልፍ ኢንተረስትድ። ስለዚህ ቲዮሪው ኢምፕላይ የሚያደርገው እኛ ምን መሆን አለብን ብሎ ነው የሚናገር፣ ሰልፊሽ እና ሰልፍ ኢንተረስትድ መሆን አለብን። በእያንዳንዱ ድርጊታችን ወይም በእያንዳንዱ ተግባራችን ይሄን ነገር ነው ማንጸባረቅ ያለብን። ምክንያቱም ያ ነው ትክክለኛ ራይት የሆነ ሞራል የሆነ ነገር ብሎ ነው የሚያስብ። ስለዚህ ቲዮሪው ማለት ነው። ለምሳሌ ሞጁላችሁ ላይ የተቀመጠው ኤግዛምፕል አለ። ስለዚህ ጉድ ሳማሪያን ስቶፕድ ቱ ሄልፕ ማን ሁዝ ካር ሃድ ቢን ብሮክን ዳውን ኦን ዘ ፍሪዌይ ዘ ማን ሹት ኤንድ ኪልድ ዘ ሳማሪያን ስቶል ሂዝ ካር ላይ። ስለዚህ እዛ ጋር ሰፋ ተደርጎ ነው የተቀመጠው። ታሪኩ ምንድን ነው? መልካም የሆነ ሳማሪታን ወይም ሳምበዲ ብላችሁ ስቡት፣ በመንገድ እየሄደ ሳለ በመኪና እየሄደ ሳለ ሌላ ሰው አየ፣ መኪናው ተበላሽቶበት ወይም የቆመ ሰው አየ። ስለዚህ መኪናውን አቁሞ ሊረዳው ሄደ ማለት ነው። እንደዛ በሚያደርግበት ሰዓት ጊዜ ያኛው ሰውዬ በጥይት ገድሎት መኪናውን ይዞበት ሄደ ማለት ነው። ስለዚህ ይህን ኬስ ስናይ ብዙ ሰዎች ምን ብለው ነው የሚያስቡት? ይሄ ጉድ ሳማሪያኑ ወይም ያ መልካም ያደረገው ሰውዬ ትክክል እንደሆነ ነው። እንዲሁም ብዙ ሰዎች የእሱን ፈለግ እንድንከተል ምናምን ሊነግሩን ይችላሉ ይላል። ነገር ግን ከኤቲካል ጉይዝም አንጻር ይሄ ነገር ስህተት ነው። ምክንያቱም ምንም የሚቆምበት ምናምን ምክንያት የለውም። ምክንያቱም መቆሙ ለእሱ ምንም የሚያመጣለት ጥቅም የለም። ስለዚህ መቆም አልነበረበትም ብሎ ነው ኤቲካል ጉይዝም የሚያስረዳ ማለት ነው። ስለዚህ ፎር ኤቲካል ጉይዝም ዜር ኢዝ ኦንሊ ዋን ሩል ሉክ አፍተር ዩርሰልፍ። ስለዚህ ኤቲካል ጉይዝም ስታወሩ በቃ አንድ ህግ ብቻ ነው ያለ፣ ራስህን ተመልከት። በቃ ለራስ የሚጠቅምህን ነገር አድርግ። አክሽን ሞራል ነው አይደለም ብለህ የምትገመግመው ለራስህ ጥቅም ያመጣል ወይ አያመጣም ነው። ስለዚህ ያ ብቻ ነው ዋን ኦንሊ ዋን ሩል ማለት ነው። ኤቲካል ጉይዝም ኢንሲስትድ ዛት ኢፍ ዩ ዶንት ቴክ አድቫንቴጅ ኦፍ ኤ ሲቹዌሽን ዩ አር ፉሊሽ። ስለዚህ ከዛ በተጨማሪ ደግሞ አክሽንህ ለራስ ጥቅም ያመጣል አያመጣም ብቻ ሳይሆን ሲቹዌሽኖች አሉ። ለምሳሌ ለራሳችሁ ጥቅም የሚያመጣ አጋጣሚ ተፈጥሮላችሁ ያን እድል ማሳለፍ እንደ ፉሊሽነት ወይም እንደ ምንድን ነው የሚባለው ሞኝነት ነው ብሎ ያስባሉ። ስለዚህ
ሌላውን ጉዳይ ጉዳ ይበቃ እናንተ ጉዳይ አይደለም ወይ ጥያቄያችሁ አይደለም ግን ለእናንተ ጥቅም ያመጣ ከሆነ አድርጉት አድቫንቴጁን ወሰዱት ብለው ነው የሚናገሩ ስለዚህ it is a twisted version of the golden rule ስለዚህ የጎልደን ሩል የሚባለው ወይም ደግሞ do unto others as you have as you would have them unto you ይሄ ምን ማለት ነው ሌሎች እንዲያደርጉልህ የሚፈልገውን ነገር አንተ ለሌሎች አድርግ የሚባል ጎልደን ሩል የሚባል አለ ስለዚህ የዛ ተቃራኒ ነው እንደማለት ነው ኢቲካሊ ጉይዝ ምክንያቱም it is rewriting the golden rule because obviously it is not always the case that you will get the same treatment from others that you give to them ስለዚህ የሚያስረዱት ይሄ ጎልደን ሩል አስፈልግም ወይም እንደውም የዛ ተቃራኒ ነው ወይም ደግሞ twisted የተገለበጠ የራሳቸው የሆነ መመሪያን ያላቸው ምክንያታቸው ደግሞ ሲያስቀምጡ ምንድነው ሁሌ እኛ ሰዎችን ትሪት እንደምናረገው እኛ ትሪት አንደረግም ነው ስለዚህ መልካም አድርጌ መልካም ላይ መለስልኝ ይችላል ስለዚህ ለምንድነው ጎልደን ሩል ምን ከተሉ አይነት ነገር ነው ስለዚህ ዘ ጎልደን ሩል ዩዥዋሊ ኢንፋሳይዝ አዘርስ በት ፎሪቲካል ጉይዝም ኢት ኢንፋሳይዝ ዘ ሰልፍ ስለዚህ ጎልደን ሩል ኢቲካል ጉይዝት ለሆነ ሰው አይሰራም ምክንያቱም ኢቲካል ጉይዝም ትኩረት የሚያረገው ራስ ነው ለኔ ወይም ደግሞ ለራስ ብቻ የሚጠቅም ነገር ስለሆነ ማለት ነው። ጎልደን ሩል ግን ኢንፋሳይዝ የሚያደርገው ወይም ትኩረት የሚያደርገው ለሌሎች ስለሆነ ማለት ነው። ስለዚህ አርጉመንት ለአርጉመንት ስንሰራ ፎር ኢቲካል ጉይዝም ፎሎስ ኢሚዲየትሊ ፍሮም ዘ ቲዮሪ ኦፍ ሳይኮሎጂካል ጉይዝም ስለዚህ ኢቲካል ጉይዝም አርጉመንቱ ሲሰራ ትኩረት እንትኑ የሚወዝረው ኢሚዲየትሊ ከሳይኮሎጂካል ጉይዝም ነው። ስለዚህ ሳይኮሎጂካል ጉይዝም የሚያስረዳውን እንደ ኤቪደንስ አድርጎ ነው አርጊመንቱን የሚያቀርቡት ማለት ነው ለምሳሌ if I am psychologically programmed to act only in my own best interest then I can never be obligated to perform altruist ስለዚህ psychologically ወይም ደግሞ naturally እንደማለት ነው psychologically program የተደረገ ነው ራሳችን ለራሳችን የሚጠቅመው ነገር ብቻ ለማድረግ ከሆነ ምንም ግዴታ ሊሆንብኝ አይገባም ለሌሎች ጥሩ ማድረግ ወይም አልትሩይስት መሆን ወይም ይሄ ሰልፍለስነስ የሚባላል አይደለ ለሌላ በቃ ብዙ ማድረግ እንደዛ አያስፈልግም ነው የሚሉ ስለዚህ አርጉመንቱ ሲሰራ እንዴት ነው አንደኛ we always seek to maximize our own self interest ስለዚህ ሁላችንም የራሳችንን self interest ወይም የራሳችንን ፍላጎት ማክሲማይዝ ለማድረግ ወይም ለማሟላት ነው የምንፈልገው ነው ስለዚህ ይሄ አሁን የተናገርኩት ነገር ምንድነው definition of psychological egoism ነው ስለዚህ psychological egoism የsychological egoism definition ነው ስለዚህ ይሄን እንደ አንድ premise እንወለን ከዛ ቀጥለን if one cannot do an act one has no obligation to do that act ስለዚህ እንደ argument ስናገር አንድ ሰው የሆነ ነገር መስራት ካልቻለ ሌላ ሰው እንዲሰራ የሚገደድበት ነገር የለም ይላል ይሄ ሁለተኛው premise ነው ሶስተኛው ደግሞ altruist act involve putting other people interest ahead of our own ስለዚህ altruist act ወይም ደግሞ ይሄ selflessness የሚባለው ወይም ደግሞ በቃ የራስ የተጎዱ ለሌላው መልካም ላረግ ማረግ ሌሎችን ከራስ ይልቅ ማስቀደም ነው ይሄ ደግሞ የምንድነው የaltruism definition ነው ስለዚህ ይሄ ሶስተኛው premise ነው አራተኛው but altruist contradict psychological egoism and so it is impossible ስለዚህ አራተኛው ፕሪሚስ ላይ ምን አመጣ ማለት ነው አልቱሪዝም ከሳይኮሎጂካል ኢጎይዝም ጋር ምን ያረጋል ይቃረናል ኮንትራዲክት ያረጋል ስለዚህ ያን ነገር ማድረግ አንችልም ማለት ነው ምክንያቱም ከሳይኮሎጂካሊ ወይም ናቹራሊ ፕሮግራም ከተደረግንበት ነገር ጋር የሚቃረን ነገር ስለሆነ ያን ነገር ማድረግ አንችልም ስለዚህ በአንድና በሶስት we always seek to maximize our own self and altruist act involve putting other people interest ahead of our own ሚለ ሁለቱ የሚቃረኑ ናቸው ማለት ነው premise 1 እና premise 3 ስለዚህ አምስተኛው therefore altruist acts are never morally obligatory ስለዚህ altruist actsዎች ወይም ደግሞ ይሄ ለሌላው የሌላውን ቅድሚያ መስጠት የሚባለው ነገር moral ሊሆን አይችልም ምክንያቱም ከኛ psychological ፎርም ከተደረግንበት ነገር ጋር ይቃረናል ወይም ደግሞ አንድ ሰው አልቱሪስት ነገር ማድረግ በጣም ከባድ ስለሆነ አንድ ሰው ማያደርገው ከሆነ ደግሞ ሌላ ሰው እንዲያደርግ የሚገደድበት ምክንያት የለም ወይም ደግሞ ኢምፖሲብል ነው ብለው ስለሚያስቡ ይሄንን አርጉመንት በማስቀመጥ ሎጂካል ለማድረግ ይሞክራሉ suggest that other people interest are none of importance ስለዚህ ኢቲካል ጉይዝም እንደነ የሚለው የሌሎች ሰዎች ጥቅም በቃ ምንም
እንትን ምን ውስጥ ማለት እንትናችን ውስጥ መግባት የሌለበት ነገር ነው። ስናመዛዝን የሆነ ነገር ለማድረግ የሌለው ሰው ጥቅም ምንም ማመዛዘኛ ነገር ውስጥ የሚገባ አይደለም። From the moral point of view, only one own welfare counts and other doesn't. ስለዚህ በቃ ካውንት የሚያደርገው ወይም ትኩረት መሰጠት ያለበት ምን የአንድ ሰው ጥቅሙ ብቻ ነው። በቃ የሌሎቹ ጥቅሙ የሌሎች ሰዎች ጥቅም ምንም የኛ ትኩረታችን አይደለም ማለት ነው። ኤቲካል ኢጎይስት ከሆነ ስለዚህ እዚህ ጋር ትኩረት ማድረግ ያለብን ነገር ስለዚህ እንደዚህ ያልነ ስንኖራ የግድ ኤቲካል ኢጎይዝም ሌላውን ሰው ስራዬ ብለን እንድንጎዳ ወይም ደግሞ ለሌላ ሰው እርዳታ አታርጉ የሚል ነገር የለውም። ስለዚህ ኤቲካል ኢጎይዝም ዳዝ ኖት ፎርቢድ ዋን ቱ ሄልፕ አዘር። ስለዚህ ኤቲካል ኢጎይዝም ሌሎችን አትርዱ ብሎ አይከለክልም ወይም ደግሞ require one to harm others deliberately neglect their interest ስራዬ ብሎ በቃ በመክንያት ሌሎችን እንዲጎዳም ኤቲካል ኢጎይዝም እንደዛ ያያልም ይናገር አይደለም ነው። ግን ምንድነው if you may advance your own interest by helping others then by all means help others but only if you are the main beneficiary. ስለዚህ ሰዎችን አንድ ኤቲካል ኢጎይስት የሆነ ሰው ሌላን ሰው ሊረዳ ይችላል ግን የሚረዳው ምን ከሆነ ነው እየረዳውም እንኳን ለሱ በጣም ጥቅም የሚያመጣለት ከሆነ ነው ወይም ደግሞ ዋናው ተጠቃሚ ያ ሰውዬ ከሆነ ሊረዳ ይችላል ማለት ነው። ሌላኛው ደግሞ ኤቲካል ኢጎይዝም ዳዝ ኖት ሴይ ዛት ዋን ኦት ኦልዌይስ ቱ ዱ ዋት ኢዝ most pleasurable all enjoyable. ስለዚህ እነዚህ ሁለት ነጥቦች መያዝ ያለባቸው ነገር ናቸው። ምክንያቱም ኤቲካል ኢጎይዝም ለኔ ለራሳችን ደስ የሚያሰኝን ነገር ምናምን እያወራን ስለሆነ ሁሉ ቀን ከነዚህ ሐሳቦች ጋር እንዳይጋጭ መጋጨት የለበትም። ምክንያቱም አንደኛ ኤቲካል ኢጎይዝም ሌላውን ስራ ይብላችሁ ጉዱ ወይም ደግሞ ጭራሽ ሰዎችን አትርዱ አይልም። ምክንያቱም ይሄ አይደለም ቤዙ ቲዮሪ የተመሰረተበት። ሁለተኛው ደግሞ ኤቲካል ኢጎይዝም ዳዝ ኖት ሴይ ዛት ዋን ኦት ኦልዌይስ ቱ ዱ ዋት ኢዝ ሞስት ፕሌዥየብል ኦር ኢንጆይብል። ስለዚህ ሁሌ መስራት ያለብን በቃ በጣም የሚያስደስት ወይም ኢንጆይ የምናደርገውን ነገር ብቻ ነው ብሎም አይልም። ምክንያቱም ኢት ሳጀስት ዛት ዋን ሹድ ዱ ዋት ዊል ቢ ኦፍ ሎንግ ተርም ቤኔፊት ቱ ዋን ሰልፍ። ስለዚህ ወይ በረጅም ጊዜ የሚጠቅመንን ነገርም እንድናረግ ሳጀስት ያደርጋል። ለምሳሌ ኤክሰርሳይዚንግ ሊሆን ይችላል ጤናማ የሆነ ምግብ መብላት ምናምን። አሁን ይሄ ጥቅሙ ወዲያው አይታይም ሜቪ ሳክሪፋይም ልናደርግበት እንችላለን ነገር ግን ረጅም ጊዜ ላይ ጥቅም አለው። ስለዚህ ምንድነው ኮንሲኩዌንሱ ለኛ አሪፍ ስለሆነ ከኤቲካል ኢጎይዝም አንፃር ሞራል ነው ማለት ነው። ኢት አክኖሌጅ ዛት ዋንስ ኦን ሰልፍ ኢንተረስት ሜክ ኦኬዥናሊ ሪኳየር ፔን ኦር ሳክሪፋይ። ስለዚህ ይሄን ያረጋግጥልና ሜቪ አንድ የሆነ ሰው ያረገው ነገር ያለው ነገር ሳክሪፋይ ሊያስደርገው ይችላል ወይም ደግሞ ዋጋ ሊያስከፍለው ይችላል ችግር ወይም ህመም ሊፈጥርበት ይችላል። ነገር ግን አልቲሜትሊ ግን ምን መሆን አለበት ለዛ ሰውዬ ጥቅም ያመጣ ነገር መሆን አለበት። ስለዚህ ሁሌ በቃ በጣም የሚያስደስት ወይም ኢንጆይ የምናረገው ነገር ብቻ አድርጉ የሚል ቲዮሪ አይደለም። ነገር ግን በማንኛውም ሚስ ያረግነው ነገር አፍተር ኦል መጨረሻ ላይ ግን ለኛ ጥቅም ማምጣት አለበት። እንደዛም ያመጣ ከሆነ ብቻ ነው ምን የሚሆነው ሞራል የሚሆነው ማለት ነው። ስለዚህ ይሄን ካየን ቀጥለን ደግሞ ሳይኮሎጂካል ኢጎይዝም እናያለን። ስለዚህ ኤቲካል ኢጎይዝም ቤዝ የሚያደርገው ሳይኮሎጂካል ኢጎይዝም ነው። ስለዚህ ሞር ሳይኮሎጂካል ኢጎይዝም ከኖርማቲቭ ይልቅ ወደ ነን ኖርማቲቭ ይሄዳል። ምክንያቱም ያለውን ወይም ደግሞ ፋክት ነገር ነው የሚያስቀምጠው። ስለዚህ the main argument that has been used as a base for ethical egoism is a psychological one, an argument from human nature. ስለዚህ psychological egoism ደግሞ ወይም ደግሞ ethical egoism ቤዝ ያደረገበት ምን ላይ ነው? psychological egoism ላይ ነው። እና psychological egoism ደግሞ an argument from human nature ነው። ስለዚህ ከሰው ልጅ ተፈጥሮ ተነስቶ ያስቀመጡት argument ነው። ስለዚህ ethical egoism has generally presupposed what is called psychological egoism. ስለዚህ that each of us is always seeking his own greatest good. ስለዚህ ሁላችንም ሁሌ የምንፈልገው ለራሳችን የተሻለውን ነገር ነው። whether is no conceive of pleasure happiness knowledge power self realization or mixed life. ስለዚህ በማንኛውም መንገድ በእውቀትም ሊሆን ይችላል በደስታም በhappinessም ራስን ከመውቀን ማንፃር ሁሉም ሰው የሚፈልገው ራሱን የተሻለ ቦታ ማግኘት ነው ወይም ደግሞ የተሻለውን ነገር ለራሱ ማግኘት ነው ማለት ነው። ስለዚህ ይሄ ከሂውማን ኔቸር ተነስቶ የተቀመጠ አርጊመንት ነው ማለት ነው ሳይኮሎጂካል ኢጎይዝም። ስለዚህ one always seek one's own advantage or
welfare. Selezi yerasun advantage weyim demo yerasun de mindino well-being no malet no. Tukurat emiyarag. Or always does what he think will give him the greatest balance of good over evil. Selezi yayachutun aydele ethical egoism indezi adergu indezi adergu sayon iyale allo ye human nature no yavarar allo. Selezi hullum so emifellego lerasu mitakmawon neger ማረግ ነው ስለዚህ የሚያስበው የሚያረጋግም ነገር ቢሆን ከመጥፎ ነገር ይልቅ ለራሱ ጥሩ ነገር የሚያመጣለትን ሰው ያረጋል ነው ማለት ሌላው ደግሞ self love is the only basic principle in human nature ስለዚህ በሰው ልጆች ተፈጥሮ ይሄ ራስን መውደድ የሚባለው ነገር የም በቃ ብቻኛው principle ነው ወይም ደግሞ በቃ መሰረታችን ነው ማለት ነው ስለዚህ ego satisfaction is the final aim of all activity ስለዚህ ከሳይኮሎጂካል ኢኩዌዝም አንጻር የምናረጋቸው ማንኛውም ነገሮች መጨረሻው ላይ በቃ የራሳችንን ሳቲስፋክሽን ለማምጣት ነው የራሳችንን ጥቅም ለማስጠበቅ ነው ማለት ነው ኦር ዛት ዘ ፕሌዠር ፕሪንሲፕል ኢዝ ዘ ቤዚክ ድራይቭ ኢን ኤቭሪ ኢንዲቪጁዋል ስለዚህ የፕሌዠር ፕሪንሲፕል የሚባለው ሁሉንም ሰው ከሁሉም ሰው አክቲቪቲ በስተጀርባ ያለው ምክንያት ነው ማለት ነው ስለዚህ የሆነ ሰው የሆነ ነገር ሲያረግ ብታዩት በቃ ለራሱ ነው ultimately ለራሱ የሆነ ነገር ለመጠቀም ነው ብሎ ነው የሚያስረዳ ለምሳሌ የሆነ ሰውዬ ለለማኝ ሲሰጥ ብታዩት በቃ ለራሱ የሆነ ጥቅም ፈልጎ ነው ብሎ ነው የሚያስረዳ ምክንያቱም ሁሉ የምናረጋቸው ነገሮች ከራሳችን አንጻር ወይም ደግሞ ከself love አንጻር እንደሆነ ስለሚያስረዳ ማለት ነው psychological equation ስለዚህ we must recognize this fact in our molar theory and infer that our basic ethical principle must be that of self love ስለዚህ ይሄን ነገር መረዳት ይሄ ፋክት ነው ስለዚህ ይሄን ነገር መረዳት አለብን ከዛ ደግሞ moral theoryያችን ውስጥ ይሄን ነገር consider ማድረግ አለብን ወይም ደግሞ self love የሚባለው ነገር ወይም ደግሞ ለራስ ምድረው ፍቅር ወይም ደግሞ ለራስ ትኩረት መስጠት ያለብን ነገር ከmoral theoryዎችን ስናወጣ ትኩረት መስጠት አለብን የሚል ሪኮመንዴሽን ይሰጣል። እዚህ ጋርም ደግሞ ትኩረት ማድረግ ያለብን ነገሮች አሉ። ለምሳሌ one cannot logically infer an ethical conclusion from psychological premise ስለዚህ psychological premise ከሚባለው ተነስተን ethical የሆነ conclusion ማምጣት አንችልም። ሌላው ደግሞ if human nature is as described it is simply unrealistic and even unreasonable to propose that we ought basically to do anything but it is for our own greatest good. So psychological argument for ethical egoism at least is reasonable even if it is not logically compelling. So psychological argument ወይም ደግሞ ethical egoism ቀድሜ ተቀሰነው psychological argument reasonable ነው የሆነ አሳማኝ ነገር ነው ነገር ግን logically compelling ወይም logically ግን የሚያሳምን አይደለም ምክንያቱም ቤዙ psychological egoism ደግሞ always true ስለማይሆን ማለት ነው ስለዚህ psychological egoism እና ethical egoism ያየንበት ቪዲዮ ይሄ ነው psychological egoism more factun ወደ ማሳየት ነው ትኩረት የሚያደርገው ethical egoism ደግሞ normative ስለሆነ more ማረግ ያለብን ነገር በቃ self interested የሆነ life እንድንኖር ወይም selfish የሆነ በቃ everything የምናረገው ነገር ከኛ ትኩረት አንጻር ብቻ መሆን እንዳለበት የሌለው ጥቅም ምንም ጉዳያችን እንዳልሆነ ምናረጋው ነገር ለምሳሌ ኤግዛምፕል አይተን ነበር በቃ ያ ሰውዬ አቁሞ ሌላ ለማገዝ መቆም አልነበረበትም ሲጀመር ምክንያቱም ምንም ጥቅም ለማያገኝበት ነገር ምንም ነገር ማረግ የለበትም ብሎ ይናገራል በቃ ራሳችንን only one rule look after yourself ስለዚህ ራሳችንን ብቻን ማየት እንዳለብን ጎልደን ሩል ሳይሆን የዛ ተቃራኒ እንደሆነ የሚያስፈልግ ይናገራል ማለት ነው ስለዚህ ኢቲካል ኢጎይዝም እና ሳይኮሎጂካል ኢጎይዝምን በዚህ እንጨርሳለን ስለዚህ ማንኛውም ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልን በሚቀጥለው ቪዲዮ በሰፊው ዩቲሊታሪያኒዝም እናያለን ያኔ ስለ ዩቲሊታሪያኒዝም ምንነት እናወራለን ከዛ ቀጥለን ደግሞ ታይፖች አሉ ክላሲክ ዩቲሊታሪያኒዝም አለ ሁለት አይነት ደግሞ አሉ ጀርሚ ቤንታም ኳንቲቲ ኦቨር ኳሊቲ እና ደሞ በሱ ስር ሄዶኒስት ዩቲሊታሪያኒዝም የሚባል ኮንሴፕት አለ ከዛ ተጨማሪ ጆን ስቱዋርት ሚል የተናገረው ደሞ ማለት ወይም ደሞ የሱ ፎከሱ ኳሊቲ ኦቨር ኳንቲቲ ነው ከዛኛው ተቃራኒ ስለሱ እና ያለን በስራቸው ደሞ ብዙም ያብራሩት ነገር አለ ከዛ ደሞ ሁለት አይነት ዩቲሊታሪያኒዝም አለ አክት እና ሩል የሚባል ስለነሱ ምን ያለ ከዛ ስትሪንግስ ኦፍ ዩቲሊታሪያኒዝም አለ
utilitarianism, strengths ወይም አሪፍ ፊውቸርስ የሚባሉ አሉ። ሶስት ፊውቸሮች እነሱ እናያለን። እዛ መጨረሻ ላይ ደግሞ ክሪቲዝሞች አሉ። ለምሳሌ ወይም ደግሞ ኦብጀክሽኖች የዩቲሊታሪያኒዝም የሚነሱበት እንደ ስህተት የሚቆጠሩ ወይም እንደ ተቃውሞ አይነት ነገሮች አሉ። እነሱን እናያለን ሰፋ ያሉ ናቸው። ስለዚህ በቀጣይ ቪዲዮ ሙሉን ስለ ዩቲሊታሪያኒዝም እናወራና ከዛ አልትሩይዝም ደግሞ ከዛ ቀጥለን እናያለን ማለት ነው። ስለዚህ ቪዲዮን ከወደዳችሁት ላይክ አድርጉ፣ ሰብስክራይብ ያላደረጋችሁ ልጆች ሰብስክራይብ አድርጉ። ቴንክ ዩ።